ሰላም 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 ውድ የቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ እግዚአብሔር ይመስገን። እሺ ዛሬ ይዤላችሁ የመጣሁት ምንድነው ለቻናላችሁ ኢንትሮ እንዴት መስራት እንደምችሉ ነው ማሳያችሁ። ከዚህ በፊት ኢንትሮ አሰራር አሳይቻችኋለሁ በአፕሊኬሽን በካይን ማስተር እንዴት መስራት እንደምችሉ ለቻናላችሁ። ዛሬ ደግሞ ይዤላችሁ የመጣሁት ምንም አፕሊኬሽን ሳትጠቀሙ ማለት ነው ለቻናላችሁ እንዴት ኢንትሮ መስራት እንደምችሉ ነው በቀላሉ ማሳያችሁ። ይሄም ማለት ነው ክሮም ላይ ገብታችሁ flixpress.com ብላችሁ እሱ ላይ ሰርች አድርጋችሁ ማለት ነው እሱ ላይ ታገኙታላችሁ። በቀጥታውን እዛ ላይ ገብታችሁ ማለት ነው flixpress.com ብላችሁ ሰርች በማድረግ ማለት ነው እዛ ላይ ታገኙታላችሁ። ይሄውን ቀጥታ ወደ ክሮም ላይ ገብተን ማለት አሁን እዚህ ጋር ከላይ ሶስት ነጠብጣባ ይታያችኋል። እሷን ሶስት ነጠብጣባውን ከላይ ትነኩና ዴስክቶፕ ሳይት ታረጉታላችሁ። አሁን የእናንተ ልክ ዴስክቶፕ ሳይት ካልሆነ ስልካችሁ ልክ እንደዚህ ነው የሚሆነው። እቺን ክሊክ ታረጉታላችሁ ማለት ነው። አንድ ጊዜ ክሊክ ታረጉታላችሁ። አሁን ስልካችሁ ዴስክቶፕ ሳይት ሆኗል ማለት ነው። ልክ እንደ ኮምፒውተር ሆነ ማለት ነው። አሁን ስልካችሁ እንደዚህ ዴስክቶፕ ሳይት ስታረጉት አሁን እዚህ ጋር ልክ ሰርች ላይ ትገቡና እንደነገርኳችሁ flixpress.com ብላችሁ ሰርች ታረጋላችሁ። እንደዚህ ብላችሁ ሰርች ታረጋላችሁ። ከዛ ጎ ትሉታል። አሁን ልክ እንደዚህ መጣላችሁ። እናንተ ወይ እንደዚህ ሊመጣላችሁ ይችላል። ቆይ ድጋሚ ሰርች ላርግላችሁ። እዚህ ጋር እንደዚህ አሁን የመጀመሪያው አልመጣም ነበር። ልክ እዚህ ጋር እቺ አሁን ዙም አድርጌ የማሳያችሁ ለእናንተ እንዳትቸገሩ ነው። እዚህ ጋር ዙም አድርጌ የማሳያችሁ እዚህ ጋር ልክ የመጀመሪያው flixpress ኦንላይን ቪዲዮ ሜከር የሚለው እሷን አንድ ጊዜ ክሊክ ታረጉታላችሁ። ክሊክ ስታረጉት አሁን ተከፈተላችሁ። ምንድነው እዚህ ጋር የምታደርጉት ጌት ስታርትድ ፎር ፍሪ እቺ ከላይ ትታያችኋለች። ይሄ ዙም አድርጌ የማሳያችሁ እንዲታያችሁ ነው። አሁን ለእናንተ እንደዚህ ዙም እያደረኩ ማሳ እቺን ክሊክ ታረጉታላችሁ። ክሊክ ስታረጉት እዚህ እንደዚህ ይከፈትላችኋል። እዚህ ጋር አሁን እናንተ ሬጅስተር የምታደርጉት አለ። ይህንን ነገር እዚህ ጋር እዚህ ጋር የፈለጋችሁትን ስም ነው የምትጽፉት። እናንተ እዚህ ጋር የፈለጋችሁትን ስም ትጽፋላችሁ። የእናንተ ነው። ከፈለጋችሁ ዝም ብላችሁ ስም ትሰጡታላችሁ እዚህ ጋር እዚህ ጋር ስም ትሰጡታላችሁ። ከዛ ኢሜይል አስገቡ ይላችኋል። ኢሜይል ደግሞ ማትጠቀሙበትን ማስገባት ትችላላችሁ። እናንተ እሺ እዚህ ጋር ደግሞ ፓስወርድ ዝም ብላችሁ ትሰጡታላችሁ። ፓስወርድ ማለት ነው። ይህንን ከሰጣችሁ በኋላ እዚህ ጋር አይ አግሪ የሚለውን ክሊክ ታደርጉታላችሁ። ከዛ እዚህ ጋር እቺ አይ አም ኖት ሮቦት የሚለው ማለት ከዛ ሬጅስተር አሁን ተከፈተ ማለት ነው። እዛ ጋር ግን አንዳንዴ ጥያቄ የሚጠይቃችሁ ነገር ሊመጣ ይችላል። አያም ኖት ሮቦት ስትሉ ጥያቄ ይመጣላችኋል። ያንን ነገር የመጣላችሁን ጥያቄ እናንተ ትመልሳላችሁ። ከዛ እዚህ ጋር እቺን ምን ታደርጋላችሁ? እዚህ ጋር አሁን ጌት ፍሪ ፕላን እዚህ ጋር እቺን ክሊክ ታደርጉታላችሁ። ዙም አድርጌ የማሳያችሁ ለእናንተ እንዲታያችሁ። አሁን ተከፈተ ማለት ነው። እነዚህ አሁን ብዙ ናቸው እዚህ ጋር ያሉት ማለት ነው። እዚህ ጋር አሁን ሁለት ኔክስት እያደረጋችሁ እናንተ እንደዚህ ብዙ ናቸው የተሰሩ ያሉት ማለት ነው። ግን እዚህ ጋር ሁሉም ማለት ነው ፍሪ አይደሉም። እዚህ ጋር መገንዘብ ያለባችሁ አሁን ኤክስፐርት እዚህ ጋር ፍሪም ያልሆነ አለ የሚከፈልበትም አለ። አሁን እናንተ ያንን ነገር ለመለየት ማለት ነው ምንድነው የምታደርጉት? እዚህ ጋር ትመጡና እቺ ዙም አድርጌ የማሳያችሁ ሾ ፎር ፕላን የሚለው እዚህ ጋር እቺን ፍሪ የምትለዋን ትነካታላችሁ። ፍሪ የምትለዋን ስትነኩ አሁን ነፃ የሆኑት
free onutun hu yametallachu al malenno aun nezi indalle free free nacho qedem zaga astawlachu kenebrachu export emilim kelkelallo aun indalle yo zoom adirge masayachu free nacho malatno nezi aun kezi ust enante des yalachun hullunum yemerratachu mayit tichilallachu yemerratachu yayachu yetemechachun ማድረግ ትችላላችሁ ነው አሁን ከዚህ ውስጥ ለምሳሌ አንዱን ሰርች ላሳያችሁ ይሄንን ለምሳሌ 15 ሰከንድ ነው እቺን ክሊክ አድርጌ ላሳያችሁ እሺ እና ማለት እዚህ ጋር የራሳችን ጽሑፍ የራሳችን ፎቶ አስገብተን እንዴት መቀየር እንደምችሉ ነው ማሳያችሁ እዚህ ጋር እቺን ለመቀየር ምንድነው ካስተም ካስተማይዝ ናው የሚለውን ዙም አድርገን ማሳያችሁ እሷን አንድ ጊዜ ክሊክ ታረጋላችሁ ክሊክ ስታረጉ ኢሜጅ አፕሎድ አድርጉ ይላችኋል አፕሎድ ኢሜጅ ታረጋላችሁ ከጋለሪ ላምጣታችሁ አፕሎድ ታረጋላችሁ ከዛ እዚህ ጋር ከዛው መረጥኩለት አሁን ፕሮሰስድ ኢሜሉን ተነኩታላችሁ አሁን እዚህ ጋር ልክ ኢሜጅ እንደዚህ ከመጣ በኋላ ምንድነው እዚህ ጋር ኔክስት ትሉታላችሁ አሁን ኢሜጅ አስገብተናል ምንድነው እዚህ ጋር የሚያስፈልገን ጽሑፍ እዚህ ጋር ጽሑፍ የቻናላችሁን ስም ታስገባላችሁ ማለት ነው እናንተ እዚህ ጋር እንዳለ በካፒታል ሌተር የቻናላችሁን ስም ታስገቡበታላችሁ ሶስቱም ላይ ማለት ነው እንደዚህ አስገባን እነን አስገብታችሁ ከጨረሳችሁ በኋላ ኢሜጅም ገብቷል ሌላ ደግሞ በተጨማሪ እናንተ የራሳችሁን እዚህ ጋር ኦዲዮ መጨመር ዘፈን መጨመር ትችላላችሁ ከፈለጋችሁ ሌላው ደግሞ እዚህ ጋር ሪዞሉሽኑ ማለት ነው ጥራቱ በምን አክሊ እንደሆነላችሁ ነው የምትፈልጉት በ360 በ720 እናንተ እንደፈለጋችሁ ማለት ነው በፈለጋችሁ ጥራቱ ማድረግ ትችላላችሁ አሁን ለምሳሌ እሺ እኔ በ720 አድርጌ ላሳያችሁ ከዛ እዚህ ጋር ምንድነው በመጨረሻ እነዚህ ኢሜጅም ጽሑፍም ካስገባን በኋላ እዚህ ጋር ሰሚት ኦርደር የሚለውን ክሊክ ታረጋላችሁ ይሄንን ክሊክ ካረጋችሁ በኋላ ከዛ በመቀጠል ምንድነው ታረጉት እዚህ ጋር ሜክ ፕሪቪው እቺ የምትለዋ ማለት ነው እዚህ ጋር እቺን ክሊክ ታረጋላችሁ አሁን ከዚህ ቀጥላችሁ እዚህ ጋር ምንድነው ታረጉት እዚህ ጋር ማለት ነው ቪው ማይ ፕሪቪውስ የሚለው እሷን ክሊክ ታረጋላችሁ አሁን ይሄው እንደዚህ መጥቷል የተሰራውን ነገር እናንተ የተሰራውን ነገር ለማየት እዚህ ጋር ክሊክ ታረጉታላችሁ መሃል ላይ ክሊክ ስታረጉት አሁን የተሰራውን ነገር ማየት ትችላላችሁ ስሙ ተቀይሯል የኔ የገባው ይሄው እንደዚህ ሆነላችሁ ማለት ነው በእንደዚህ ማለት ነው እንደዚህ ለቻናላችሁ ኢንትሮ ሰራችሁ ማለት ነው አሁን ኢንትሮ ይሰራችሁትን ምንድነው የምታደርጉት ኢንትሮ ይሰራችሁትን እዚህ ጋር ሶስት ነጠብጣብ ይታያችኋል እዚህ ጋር ያው ዙም አድርገን ማሳያችሁ ለእናንተ እንዲታያችሁ ነው ዙም አድርገን ማሳያችሁ እሱን ማለት ነው ክሊክ ታረጋላችሁ
ክሊክ እንዳደረጋችሁ ዳውንሎድ የሚለውን እዚህ ጋር ዳውንሎድ ይመጣል። ከዛ ያው እዚህ ጋር ዳውንሎድ እያደረገልን ነው ማለት ነው። ያው ዳውንሎድ አድርጎ ጨርሷል። ኦፕን ማድረግ ትችላላችሁ። ያው በቀላሉ እንደዚህ ኢንትሮዎቹን መስራት ትችላላችሁ። በቀላል እንደዚህ ኢንትሮዎቹን ለቻናላችሁ ኢንትሮ እንደዚህ መስራት ትችላላችሁ። ያው በሁለት መንገድ ነው ያቀረብኩላችሁ። አሁን ያለምንም አፕሊኬሽን እንደዚህ መስራት ትችላላችሁ። በካይን ማስተር ነው የምንሰራውም ካላችሁ በካይን ማስተርም ከዚህ በፊት የሰራውላችሁ አለ፣ እንደዚህ በመጠቀም ማለት ነው ለቻናላችሁ ኢንትሮን እንደዚህ መስራት ትችላላችሁ ማለት ነው። ቪዲዮን ከወደዳችሁት ላይክ አድርጉልኝ፣ ለሌሎች ይጠቅማል ብላችሁ ካሰባችሁ ሼር አድርጉልኝ። ሁላችሁም ሼር አድርጉልኝ። በሌላ ስራ እስከምንገናኝ መልካም ጊዜ ይሁንላችሁ። ቻው።